ሰላም ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቼ፣ ሀቲዩብ እንግዲህ ዛሬ በአዲስ ቪዲዮ ተመልሶ መጥቶላችኋል። በጥያቄያችሁ መሰረት እንግዲህ ሽም ያለ የምትተውነው ድንቅ አርቲስት ቼረን የህይወት ታሪክ እውነተኛ የሆነ የህይወቷን ታሪኳን ይዘን ከች ብለናል። ስለ ቼረን ምን ያውቃሉ? ስለ ቼረን አንዳንድ ያልተሰሙ እውነታዎች እኔ ጋር አሉኝ። እሱን መረጃ አጋራችኋለሁ ማለት ነው። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ ከስር ያለችዋን ሰብስክራይብ የምትለዋን በተን ክሊክ በማድረግ እንዲሁም የኖቲፊኬሽን ቤሏን ክሊክ በማድረግ የቻናሉ ቤተሰብ እንድትሆኑ ስል በአክብሮት እጋብዛለሁኝ። እንግዲህ ዛሬ አዲስ ቪዲዮ ይዤላችሁ የመጣሁት ምክንያት በጥያቄያችሁ መሰረት ስለሆነ የቼረንን የህይወት ታሪክ ጀባ ብያችኋለሁኝ። እንግዲህ አሁን ቀጥታ ወደ ቪዲዮ ወስዳችኋለሁኝ። ይመቻችሁ። በሽሚያ ድራማ ላይ እጅግ ድንቅ በሚባል የትወና ብቃት የምትተውነው ቼረን እውነተኛ ስሟ ባህር ሳህን ይባላል። ቼረን የተወለደችው እንደ ኤሮፓያን አቆጣጠር ሜይ 4 1997 አንካራ ውስጥ ሲሆን እንዲሁም ይች ድንቅ አርቲስት የተለያዩ የቲቪ እና ፊልም ድራማዎች እንዲሁም ፊልሞች ላይ በአስደናቂ አቋም እየሰራች ትገኛለች። ቼረን እድሜዋም 24 ዓመቷ ሲሆን ቁመቷ ሜትር ከ65 ሴንቲሜትር ትሆናለች ማለት ነው። ቺም ድንቅ አርቲስት ሃይማኖቷ ሙስሊም ነው። ቼረን እድሜዋ ለትዳር ያላበቃት ቢሆንም እስካሁን ድረስ ግን ፍቅረኛ የላትም። ምክንያቱም ይቺ ድንቅ አርቲስት ገና ነኝ እያለች በመሆኑ ማለት ነው። ባህር እንግዲህ ትወነ የጀመረችው በ2015 ወይም በ19 ዓመቷ ሲሆን የመጀመሪያ የቲቪ ድራማ የሰራችው ሀያት ቤኒም የሚባል የቱርክ ድራማ ላይ ሲሆን ወይንም የተቀማ ህይወት በሚል ቃና ላይ ሁሉም ሰው እንዳየው ይገመታል። እንግዲህ እቺ ድንቅ አርቲስት የሰራቻቸው የፊልም ብዛቶች 8 ሲሆኑ እቺም አርቲስት የቼረን ካራክተር ላይ በበቂ ሁኔታ ስለተወነች የጎልደን በተርፍላይ አዋርድ ተሸላሚ ሆናለች ማለት ነው። ቼረን የሶሻል ሚዲያም ላይ እጅጉን የምትሳተፍ ሲሆን ለዛ ማሳያ ደግሞ የኢንስታግራም ፔጇ 1.8 ሚሊዮን ፎሎወርስ ያላት ሲሆን እንዲሁም የሀብት መጠኗም 5 ሚሊዮን ዶላር እንደሚደርስ ታውቋል ማለት ነው። እቺ ድንቅ አርቲስት ከቤተሰቦቿ ጋር አንካራ እንደምትኖር መረጃው ደርሶናል ማለት ነው። እንግዲህ ውድና የተከበራችሁ ተመልካቾች አብራችሁን ስለቆያችሁ ከልብ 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 እያመሰገንኩኝ ቀጣይ ሳምንት በሚገርም ቪዲዮ መጣለውኝ። ይመቻችሁ። ፒስ አውት።